አንዳንድ ሀሳቦችን እናነሳለን። እናንተ ሀሳብ ስትሰጡ ዶክተር በላይነህ የእናንተን ሀሳብ ውድቅም ተቀባይነትም ያደርግላችኋል ማለት ነው። እየሰማኝ ነው አይደል ወንድሜ? ኦኬ እሺ። እሺ፣ ስለገባችሁ በጣም እናመሰግናለን። እንደገባችሁ ሚዩት ነው የምታደርጉት። ህጉን ያላከበረ ይባረራል። እሺ ወንድም ፍሪደም ትቀጥላል። አብይ አህመድ ጤነኛ ነው ጤነኛ አይደለም በሚለው ነው። ቀጥል። ሁለት ደቂቃ አለ። ኦኬ፣ ጥሩ ጥያቄ ነው። ድምፅ ካይሰማ አሁን አይሰማም? ጮክ በል ትንሽ። ኦኬ፣ ይሰማል። አሁን ይሰማል። እንግዲህ እንደምናውቀው 12 አይነት በሽታ ነው ያለበት ወንድሜ። ድምፅ አይሰማም፣ እባክህ አስተካክል። አረ ይሰማል። አይሰማም። አሁን አይሰማም። ዶክተር ድምፅ ይሰማል? ዶክተር ሄሎ። ይሰማል ይሰማል። እሺ ቀጥል ወንድም። ይሰማል እንዴ? እሺ የእንግዳ ድምፅ ግን አይሰማም እኮ። የእንግዶቼ ድምፅ አይሰማም ብዬ እኮ ነው። የሆነ የተሳሳተ ነገር አለ ብዬ አስባለሁኝ ከወንድማችን። እስኪ ቲዲኤፍ ትግራይ ይሰማል? ጅቦ ይሰማል ይሰማል። ቲዲኤፍ እኔ ድምፅ ይሰማል? ቆይ እንደገና ላስገባችሁ ድምፃችሁን። ዶክተር ዶክተር አለን አለን አለን። የዛሬ የመወያያ ርዕሳችን አብይ አህመድ ጤነኛ ነው አይደለም በሚለው ነው። ይህ ሰውዬ ከሰራቸው ኃጢአት አንጻር እባኮትን ብንስማ በእነሱ ሀሳብ ላይ ሰፋ ማብራሪያ እንሰጣለን። ቲዲኤፍ ቀጥል። ሰይት ነኝ ወንድሜ፣ ድምፅ ይሰማል? አዎ ይሰማል። ኔታ ሀሳብ ስጭ እስኪ። አብይ አህመድ ጤነኛ ነው፣ ግን በሽተኞች ስላሉት እነሱ ናቸው እንጂ ያሳበዱት እሱን ጤነኛ ነው። ጤነኛ መሆኑን ደግሞ ወንበር ላይ ቁጭ ብሎ እየቀለደብን፣ እኛ ዝም ብለን እያዳመጥ ነው እያንጨበጨብን ነው። እንደዛ ነው የምለው። እሺ ሚውት አድርጊ። ዶክተር እርስዎ ሀሳብ ይሰጣሉ በዚህ ጉዳይ ላይ? የእህታችን ድምፅ አልተሰማኝም እና ምንድን ነው ያለችው? ደግምልኝ። ያው አብይ አህመድ ሙሉ ጤነኛ ነው፣ አጠገቡ ያሉ ሰዎች ናቸው የሚያሳብዱት ብላለች። አብይ እንኳን ጤነኛ አይደለም፣ እንደውም በዙሪያው ያሉ ሰዎች ይሻላሉ። ያው የእሱ እብደት ላይቱ የማይታወቅ እብደት ስለሆነ ለአንዳንድ ሰዎች ጤነኛ የሆነ ስለሚመስላቸው ነው እንጂ አብይን የመሰለ እብድ በዓለም ላይ ተፈጥሮ አያውቅም። እሺ ዶክተር እንግዲህ እዚህ ታዳሚዎቻችን በሚሰጡት አስተያየት ላይ እርስዎ የማረም የማስተካከል ግዴታ ስላለብን ነው ያስገባው። በመቀጠል ካሊድ ቀጥል እስቲ ወንድሜ። ሰላም ጅቦ፣ እንዴት ነው? ሰላም ነው። ይቀጥል ወደ ሀሳቡ። ይሰማል ድምፅ? ዶክተር አብይ አህመድ በጣም ጤነኛ ነው። በጣም ጭንቅላት ያሉ ሰው ነው። በጣም የማስብ ሰው ነው። አርቆ ነው የማስቡ እና እኔ የምሎ ነገር ብኖር እዚህ ላይ ዶክተር አብይ አህመድ በጣም አስተዋይ ሰው ነው። ሰው አክባሪ ነው። በጣም ወዱ
ለማንኛውም አጠገቡ ያሉ ሰዎች ሜቢ ልጅቱ እንዳለች ጤነኞች አይደለውም ብዬ አስባለሁ። ጨረስክ? አመሰግናለሁ። እሺ፣ ሚታርክ ከጨረስክ ሚታረጋለህ። ዶክተር እባኮትን በልጁ ላይ አስ እንግዲህ ወንድማችን ለሰው ማለት ምን ማለት ነው? ለሰው ያስባል ብሏል። እንግዲህ ለሱ ዛፍ ሰው ከሆነ ነቢይ ለሰው የሚያስብ የለም። ከሰው ይልቅ ዛፍን የሚወድ ሰው እየገደለ ዛፍ የሚተክል ሰው ነው። እና እንዴት አስቦት ነው ለሰው የሚጨነቅ ነው? አጠገቡ ያሉትማ እንደውም ጤነኞች ናቸው። እንደ አብይ ለማበድ በጣም እየሞከሩ ነው፣ ግን አልቻሉም። እና አብይ ለዓለም ላይ ላሉ እብዶች ሞዴል እብድ ነው። ካበዱ አይቀር እንደ አብይ የሚባልለት ሰው ነው። እና ከምን አንጻር ነው ለሰው አሳቢ ነው ያለው? ይህ ሰውዬ ምንድን ነው? እስቲ ሰፋ ያለ ማብራሪያ ቢሰጠን፣ በተለይ ስለ ዛፍ አስመልክቶ የተወሰነ ነገር ቢነግረን እና በሱ ላይ አስተያየት ብንሰጥ ደስ ይለኛል። ለሰው ያስባል ሲል ምን ማለት ነው? ያው በተራ ስለሆነ ወደ ቀጣይ ተጠያቂው መሐመድ እናልፋለን። እባክህ መሐመድ። እሺ፣ ሰላም ሰላም። ሊበየ እንዴት ነህ? ደህና ነህ? ሰላም ነኝ ወንድሜ። አመሰግናለሁ እድሉን ሰጠኝ ክብረኝ ቤቴ ስለጋበዝገኝ። እኔ ማለት የምፈልገው አብይ አህመድ ጤነኛ ነው? አንዳንድ የክልል ሶስት እብዶች ናቸው እንጂ እያስቸግሩት ያሉት እንጂ እሱ ሙሉ ጤንነቱን አለው። በተለይ ደግሞ አሁን የክልል ሶስት እብዶች በጣም እያስቸገሩት ነው። እነዛም በቅርቡ ምናምን የእነሱን ጉዳይ ሲጨርስ በጣም ጤነኛ መሆኑን ይገባቸዋል ብዬ አስባለሁ። የክልል ሶስት እብዶች ናቸው እንዲያስቸግሩ ያሉት። እሺ፣ በጣም እናመሰግናለን። ዶክተር በዚህ ላይ አስተያየት ይስጡ። ሁለት ተመሳሳይ ሀሳብ ነው ሁለቱ ተከታታይ እንግዶች እየተናገሩ ያሉት። እንግዲህ አጠገቡ ያሉት በዙሪያው ያሉት ይላሉ እና ምንድን ነው እስቲ ኤቪደንሳችሁ አብይ ጤነኛ ስለመሆኑ? እኔ አሁን እየታየኝ ያለው ሁለት ተከታታይ ያወሩት ልጆች እንደውም ጤናቸው ይመስለኛል ናቸው ሲገብሳቸው በደንብ ሰፋ አድርገው ቢያብራሩ ደስ ይለኛል። ከጎን ያሉ ሰዎች የሚሉ ሲጀመር ከአብይ ጎን ሰው አለ ወይ ነው ይህንንም ቢነግሩን ደስ ይለኛል። እውነት ቅድም እኔም ተሳስቼ እሱ እኮ መሐመድ እኮ ልክ እንደ ያበደ ስለ ይኸው እድሉ ሳይሰጥሽ መናገራችን ምህት ይጣልቃልቦ ቤትህን እንትን ለማድረግ ሞክር። እንደውም እችና የምትለዋሉ ብታወጣለ ደስ ይለኛል። ሚዩት አርጉ፣ አንድ ሚዩት አርጉ። ይኸው አንድ ሰው ከተናገረ በኋላ ዶክተር በእናንተ ላይ አስተያየት ይሰጣል። ገባ? ማዳመጥ ነው። ከዛ ተረኛ ይቀጥላል። እባካችሁ ጣልቃ አትግቡ። በመቀጠል ፍሪዶም ቀጥል እስኪ እባክህ። ፍሪዶም እድል ስለተሰጠኝ አመሰግናለሁ ጅቦዬ። እኔ እንደውም እብደትን ያወቁት እሱ ከመጣ በኋላ፣ ከዛ በፊት እብድ ምን እንደሆነ አላውቅም ነበር። ሚገርም እሱ ከመጣ በኋላ ግን እብድ ለካ እንደዚህ ነው ብዬ እንትን አልኩኝ። ሰው የአንድ ሀገር መሪ ሆኖ ሰው እርቦት በየቦታው ወድቆ የፓርክ ጋጋታ፣ የቤተ መንግስት ጋጋታ ምን ያደርግ ችቦይ? እኛ ሰው የተራበውን ቁርስ፣ ምሳ፣ እራት በልቶ እንዲያድር ነው እንጂ የምንፈልግ ፓርክ ላይ ውሃ እየተራጨ ወይን እየተራጨ የሚኖርን ሰው ወደ ላይ የሚያወጣበት ምክንያት ምንድን ነው? እኛ የተራምን ህዝቦች ነን። ጦርነት ነው የቆየብን 2 ዓመት 3 ዓመት። ፓርክ አይደለም የሚያስፈልገን፣ እንጀራ ነው። እንጀራና ዳቦ ነው የሚያስፈልገን። አብይ ጤነኛ ነው የምትሉ በሙሉ እናንተ
እናንተም አብራችሁ አብዳችኋል ብዬ ወስናለሁ በራሴ እሺ ፈቃድ። ወንድሜ ጆይ በጣም እናመሰግናለን። ዶክተር እባክዎን እስቲ አስተያየት በልጁ ላይ። በጣም በጣም የሚገርም ነው በእውነት። ከከብት መሀልም ደህና ከብት አለ የሚባለው እውነት ነው። እና ይህ ወንድማችን አሁን የሰጠው አስተያየት በጣም ገራሚ ነው። እንግዲህ እስካሁን ከሰጡት አስተያየት በሳል የሆነ አስተያየት የሰጠው ይህ ልጅ ነው። እና በደንብ አውቆታል አብይን፣ በደንብ አይቶታል አብይን፣ በደንብ ታዝቦታል አብይን። እና እስቲ ሌሎቻችሁ ከሱ በፊትም ስትናገሩ የነበራችሁ ሰዎች ጭንቅላታችሁ በሱ እንኳን እንደሱ ቢሰራ እና መልካም አስተያየት ሰጡ ጥሩ ነው ብዬ አስባለሁ። ይህ የተናገረው እንግዲህ ከስሜት ወጥቶ ያየውን ነገር በደንብ ተናግሯል እና ለዚህ ልጅ ትንሽ ክብር አለኝ እና የተሻሉ ሰዎች ለካሉ ሰው አልጠፋም እንድልህ እያደረገኝ ነው። እና እስቲ ወደ ቀጣይ እንግዳችሁ እንሂድ። እሺ ዶክተር በጣም እናመሰግናለን። በመቀጠል ማን ኔም ወላ ማንሽ ይቀጥል ላሚ? እሺ እኔ አብይ በትክክል ከድም በላይ ቃላት ቢኖር ነበረ። ስማ እየሰማ ነው የጅቦ እየሰማ እና መሐመድ ደግሞ እንደሱ የነቀለ ይመስለኛል። አብይ ጤነኛ ነው፣ የክልል ሶስቶቹ ናቸው ያሳበዱት ያለው ማለት ነው። እሱ ይሄ ራሱ አንደኛው እብድ ነው ገባ። ስለዚህ ከብድን በላይ የሆነ ነገር ቢኖር እለው ነበር። ገብቶሃል? የሆነ ውዳቂ ነገር ነው። አንድ ሚውት አድርጉ። ማንም ጣልቃ እንዳይገባ፣ አንድ ሰው እስኪጨርስ ድረስ ማንም ሰው ጣልቃ መግባት አይችልም። እባካችሁ ተራችሁ ሲደርሳችሁ ብቻ ማውራት የምችል እንደማመጥ እኛ ኢትዮጵያን። እሺ እህቴ ነፊሳ ቀጥይ። ጨረሽ? አዎ በቃ ከምንም በላይ እብድ እብድ ነው። ጨርሻለሁ፣ ሌላ ቃል የለኝም ለሱ። እሺ ዶክተር እባክዎትን አስተያየት ነው። ዶክተር እሺ እስቲ ሁለት ሁለት ሰዎች እያረግ አስተያየት ረዘም እንዲል እና በደንብ እንድረዳቸው እንግዶችን። እሺ በመቀጠል ወንድም ቡላላ የአብይ አህመድ ቀኝ እጅ ነው። ቡላላ የሚናገራቸው አብይ አህመድ ተግባር ላይ የሚያውላቸው እንደሆነ ሁላችንም እናውቃለን፣ ዶክተርም ያውቃሉ። እስቲ ወንድም ቡላላ እባክህ ሀሳብ ስጥ። አመሰግናለሁ ቅዱስ ጅቦ እና ባሻም ይመስለኛል ከጎን ናቸው ዛሬ ያሉት። በጣም አመሰግናለሁ ስለሰጠኝ እድል። በመጀመሪያ ዶክተር አብይ ሀትሪክ እንደሰራ ሁላችንም እናውቃለን። አመስግኑ እሱን ጨዋታ ያያችሁ ይመስለኛል። ጎበዝ ናቸው። ብዙ ሲያወሩ ሰማሁ እና ያበዱ ሰዎች ስለ ጠቅላይ ሚኒስትሩ አስተያየት ሲሰጡ ግራ ገባኝ። መጀመሪያ ቡላላ ቆይ አንድ ላቋርጠ ቡላላ፣ ዶክተር አብይ ጠቅላይ ሚኒስትር ዶክተር አብይ ጤነኛ ናቸው ጤነኛ አይደሉም በሚለው ነው እንጂ ወደ ሌላ ርዕስ መግባት አይፈቀድም። ጤነኛ አይደሉም። ኤርሚ ሚዮት አርግ፣ ተራ ሲደርስ ብቻ ነው ማውራት የምችለው። እባክ ወንድም ይቀጥል። ቡላላ የሆኑ ታላላይ ናቸው። አንዳንድ ሰዎች ምንድን ነው ጤነኛ አይደሉም አይደለም ማለተኛ ናቸው እያልኩ እኮ ነው። ከዛ እያብራራው ነው ቅዱስ ጅቦ። እሺ አብራራ። አታቋርጠኝ፣ አታቋርጠኝ። እጅግ በጣም ጤነኛ የሆኑ መሪ ናቸው፣ ግን አንዳንድ በዘር ያበዱ ኃይሎች ያበዱ ሰዎች እሳቸውን እብድ ናቸው ጤነኛ አይደሉም ሲሉ አይቻለሁ። ችግኝ ለምንድን ነው የሚተክሉት ሲሉ አይቻለሁ። እንግዲህ እብዶች ጫካ እየገቡ ስለሆነ ለእነሱ መኖሪያ እንዲሆናቸው እና አትሊስት እንርዳችሁ በሚል ሁኔታ እንደሚተክልም በዛው ይታይልኝ። አንዳንዴ በጣም ረጅም ርቀትን አይቶ ዛሬን የሚሰራ ሰው ካለ ያንቋሻሉ። መጽሐፍ ቅዱስ ላይ ኖህን ካየኸው መርከብ ሲሰራ ለምንድን ነው መርከብ የሚሰራው ይህ ሰውዬ አብዷል እንዴ ሲሉ፣ መጨረሻ ላይ ግን ውሃው በመጣ ጊዜ
እውነትም ንሆ ትክክለኛ ሰው ነው ብሏልና እኔ አብይን ማየው ነበር አሁን የሚሰራውን ነገር የማይታይለት ግን ደግሞ ጊዜው ሲደርስ ደግሞ እውነትም ይሄ መልአክ ነው የምንልበት አይነት ሰው ነውና ሰዎች ያልተረዱት የዘመናችን ኖ ብየዋለሁና በኖ ሲየዋለሁ ኖ መርከብ ሲሰራ ወንድም ቡላላ በጣም እናመሰግናለን ዶክተር ዶክተር አቺ ኔ አሱጣሻለሁ አሁን የመጨረሻ መሐመድ አሱጣል የመጨረሻ አይደል በቃ ሳይፈቀድለት ማውራት እኛ ኢትዮጵያን እስከ መቼ ነው ጣልቃ ይገባል ስሜታችንን እንቆጣጠር ፕሊስ እስቲ ዶክተር ባኩት ዶክተር በጣም የሚገርም ነው አሁን መጨረሻ ላይ የተሰጠው አስተያየት እብድ ብሎ ነው በኖ ጊዜ እብድ የሚል ቃል እንኳን የለም ነበረ እና ኢትዮጵያ ውስጥ ትክክለኛ እብድ ትርጉሙ ምንድን ነው የሚለው በትክክል ህዝብ ማወቅ የጀመረው አብይ ከመጣ በኋላ ነው እና እብድ የለም የራሱ ያበደ አስተሳሰብ ነው እንግዲህ አብይን ስትከተል አብይን ስትወድ እንደዚህ ነው የምትሆነው ስለዚህ አስቧል በኖ ዘመን ሰዎች እብድ ይሉት ነበረ የለም እኮ በዛ ዘመን እብድ እብድ ማለት አብይ ነው በኢትዮጵያ ውስጥም በአለም ላይም ብቸኛ የመጀመሪያ እብድ አብይ መድ ነው እና ከኖ ጋር አገናኝቶ የዘመናችን ኖ ማለት ትንሽ ይህችም ከአብይ የተሻለ እብድ ነው እና ችን እንዲሁም አስተያየት ለሚሰጡትም እብድ ማለት ምን ማለት ነው? ሩቅ ሳንሄድ ጠቅላይ ሚኒስትሩ በከፍሳ እንደዚሁ አይተነዋል እና ለማጠቃለል ያህል በኖ ዘመን እብድ የለም። የመጀመሪያው ትክክለኛ እብድ አብይ አህመድ ነው። ዶክተር እዚህ ጋር አንድ ነገር ልንገሩት። አለም ላይ በቁጥር ነው እብዶች አሉት ራሳቸውን የማያውቁ እንጂ አንዳንድ እብዶች እኮ ራሳቸውን ከብርድ ይከላከላሉ፣ ከፀሐይ ይከላከላሉ፣ ከአደጋ ከመኪና አደጋ ይከላከላሉ። ብዙ እብዶች ግን አብይ የለየለት እብድ ነው፣ በቁጥር ከሚቆጠሩት እብዶች መካከል አንዱ ነው ብለው ነው የሚያምኑት እርሱ አይደል? እንዱ ካልተሳሳትኩኝ በትክክል የእብድ ምሳሌ ማን ነው ሲባል አብይ አህመድ ነው። በምድራችን ላይ ብዙ እብዶች አሉ ተብሎ ምሳሌ ተሰጠባቸው አሉ እና ከዛ በኋላ ግን አብይ አህመድ አሊ ከታየ በኋላ ግን ለካሽ ከዛሬ እብድ የለም እየተሸ ተብሏል እና ዴፊኒሽኑ የእብድ ዴፊኒሽን አብይ አህመድ አሊ ነው እና በተቻላችሁ መጠን አብይን የምትከተሉ እብዶች ጨራሽ መጽሐፍ ቅዱስ ላይ ገብታችሁ ብዙ ነገር ባታወሩ የሚል ሀሳብ አለን። ምን ትላለህ ጅቡ? ምክንያቱም እውነት ነው። እውነት ነው። እሺ ማለት በቀጣይ ኤርሚ እባክህ እድሉን እንሰጣለን። ኤርሚ ላራ ኦኬ፣ ማረጌን ስላልጻፍኩ ነው እንጂ ዶክተር ኤርሚያስ እባላለሁ። ዶክተር ኤርሚያስ ይቀጥሉ። በአማኑኤል ስፔሻል ሆስፒታል ውስጥ የእብዶት ዶሴ ሰብሳቢ ነኝ። እኔ ቡላላ በገለጸው ሀሳብ ላይ ቡላላ የቤተ መንግስት ቡሌ ጠግሞ ነው እንደዚህ የሚያወራው። እኔ ጠቅላይ ሚኒስትሩ ኩችንቺኒያ በተባለ የእብድ በሽታ ነው የተጠቁት እኔ ስለማቅ ነው። ስለዚህ እንደ ቡላላ አይነት ያሉ ካድሬዎች ቡሌያቸውን ጠግቦ ለጠቅላይ ሚኒስትሩ ዲፌንድ ሊያደርጉ ይሞክራሉ። አመሰግናለሁ ዶክተር በለጠራኝ ከዚህ በኋላ ሁሌ እሺ። ዶክተር ባሻይ ሰምተዋል፣ የጤና ባለሙያ ነው፣ አማኑኤል ሆስፒታል ይሰራል። እና ምን አይነት በሽታ ነው ያልከው ወንድም? ይቅርታ ዶክተር ኤርሚ። ኩችንቺኒያ። እሺ እናመሰግናለን፣ ሚዩት በማድረግ ተባበረን። እንደው ባሻይ በዚህ ላይ አስተያየት ይሰጣሉ ወይስ ዶክተር መርሶም? ዶክተር ስሩ የሚገርም ነው እኮ ስትማርና መጽሐፍ ስታነብ እንደዚህ አይነት ሀሳብ ነው የምትሰጥ። የበሽታውን አይነት እስከ መናገር ድረስ ማለት እንግዲህ እብደት ብዙ አይነት አለ። እንግዲህ ወንድማችን የጠቀሰው አንዱ ነው እና ይሄኛው ደግሞ በዓለማችን ላይ ነበረ
አብይ አሁን እያስፋፋ ያለ እነ ጉላላ የሚባሉትን በዚህ በሽታ እየተጠቁ ያሉበት ሁኔታ ነው ያለው እና እስቲ አንዳንዴ መጽሐፍ ገለጥ አድርጋችሁ ባትማሩ ማንበብ ሙሉ ሰው ያደርጋል እና እንደ ዶክተር አንብባችሁ መታችሁ በሳል የሆነ አስተያየት ብሰጡ፣ ምክንያታዊ የሆነ እውቀት ጠቅስ እውቀት ያለው ሀሳብ ብሰጡ ደስ ይለናል። ምክንያቱም ጊዜያችንን ሰውተን መጥተን እንደዚህ እያወራን ስለ አንድ እብድ እያወራን ከሌላ እብድ ጋር ማውራት በራሱ ትንሽ ከባድ ነው እና በተቻላችሁ መጠን እንደ ዶክተር ትንሽ ነገር አንብባችሁ ብትመጡ መልካም ነው እላለሁ። እሺ፣ እንግዲህ ዶክተር ኩቺችንያ የሚባለው በሽታ ተጠቂ እንደሆኑ አብይ አህመድ ገልጾልናል። የአማኑኤል የአእምሮ ሐኪም ኖት፣ በጣም እናመሰግናለን። በመቀጠል እድሉን የምንሰጠው ሀናን እህት ሀናን እህት ሀናን እሺ፣ ወደ እህታችን ዋኖፌ እናልፋለን። እባካችሁን ጊዜያችሁን ተጠቀሙ ዋኖፌ። እሺ ወንድም ጅቦዬ፣ ይህንን እድል ስለሰጠኝ ከልብ አመሰግናለሁ። ያው እንደምታውቀው ደቂቃ አስጥኝና በደቂቃ የባወራ ደስ ይለኛል፣ ሰው ጣልቃ እንዳይገባብኝ። ማንም ጣልቃ አይገባብሽም። ሁለት ደቂቃ አለሽ። በሁለት ደቂቃ ውስጥ ሀሳብሽን ትሰጪና አጠገባችን ዶክተር ስላሉ ዶክተር በእውነት ለሁለት ደቂቃ ለእብድ በሽተኞች በጣም ያንሳል ብዬ አስባለሁ። ግን ያው እንግዲህ እብደታቸው ከጀመራቸው ቆይቷል፣ 6 ዓመታቸው ነው። እብደታቸውን ስንናገር ነበር። ከእብደታቸው ጋር አብረው እብደታቸውን ተቀብለው ተሳትፎ አድርገው ነበረ። እነዚህ የሚናገሩ ሰዎች የእብደታቸው ኤርሚ ሚውት አድርግ፣ ዶክተር ኤርሚ እባክህ እባክህ ሚዩት አድርግ። ይሄን እኮ ለዛ እኮ ነው ጅቦ፣ አመሰግናለሁ። ይቀጥል ይቀጥል። ትክክል። አዎ እሳቸው ብቻ ሳይሆን ያበዱት በአጠቃላይ 4 ኪሎ ያለ በአጠቃላይ የብልጽግና ካድሬና የብልጽግና መሪ በጠቅላላ ካበዱ 6 ዓመታቸውን ይዘዋሉ በአጠቃላይ። እና ይሄ እብደት ተተላልፎ ካድሬዎቻቸውም በሚዲያ ላይ የተሰራጩ ካድሬዎቻቸውም አብደው በሽታው ኮረና እንደ ኮረና ተሰራጭቷል። እና እውነትም ልጁ እንዳለው ቺቺኒያን ኩቺቺኒያ በሽታ ይሁን እንግዲህ አግኝቶ ሊሆንም ይችላሉ። እና ይህንን እብደት የሚገርም ነገር ጅቦየኛ አረጋግጠ ነው ይሄን እብደት ከኢትዮጵያ እንዲጠፋ ብዙ ትግሎችን ስናደርግ ነበረ። ያው ጅቦዬ እንደምታውቀው አሁንም እየታገልን ነው። እብደቱ በጣም እየቀጠለና ሞር ሰዎችን እያጠቃ ስለሆነ እስቲ ዶክተርን ጠይቅልን፣ ይሄን እብደት እንዴት ነው ተከላክለን በጣም በሽታው ሳይስፋፋ በፊት ምናጠፋው ብለህ ብትጠይቅልኝ፣ ወይ መድኃኒት አለ ወይ ብለህ ብትጠይቅልኝ ደስ ይለኛል። እና አንዳንዶቹ ደግሞ ለዚህ እብደታቸው እዚህ እብደት ላይ እንዲደርሱ በጣም ሞራል ሁነው እና ደግፈው የእብደቱ ተሳታፊ ሆኖ እዚህ አድርሰዋሉ። አሁን እንግዲህ ከእብደቱ አገግመው ነው ወይስ እንዴት ነው? ነገም አብረው በአጋጣሚ ሁኔታ ወደ እብደቱ ሊቀላቀሉ ያስባሉ ወይ? ይህንንም እስቲ አንድ ላይ ጠቅለላ አድርገህ ብትጠይቅልኝ ደስ ይለኛል። እብደቱ ያው ሙሉ ለሙሉ የብልጽግና ደጋፊና ብልጽግና መሪው በጠቅላላ ነው ያበደውና እንግዲህ ወንፊትቃትን እየጨረሽ ስለሆነ በጣም እናመሰግናለን። እንግዲህ ዶክተር ሰምተዋታል ብዬ አስባለሁኝ። እባክዎን እስቲ አስተያየት ይስጡ። በጣም ይገርማል። እንግዲህ የኢትዮጵያ ማህበረሰብ ታዳምጠ እንደሆነ አዳምጥ። አሁን ዋን ኦፍ ቲንግ ከዚህ በፊት እንግዲህ እኔ ዳር ሊሆን የብዙ ነገሮችን እታዘባለሁ እና ከሱ በፊት ግን እብደት የማይለቅ በሽታ ነው።
እንድትረዳ ከመፈልገው ማለት ነው። ሶ ከዚህ በፊት ብዙ ሰዎች ዋን ኦፍ ኢን እብድ ነች ሲሉ ነበር። ዛሬ ያው ለዛ እብደቷ ወጣ። በጣም የሚገርም አስተያየት እየሰጠች ነው እና እብደት አይለቅም። ስለዚህ ኢትዮጵያ ህዝብ እስከዛሬ እብድ የምትሉት መንፈስ የሚጫወቱባቸው ሰዎች አሉ። አንዴ አንዴ እንትን የሚሆኑ። ስለዚህ አብይ አህመድ ግን የማይለቅ እብድ ነው። የማይለቅ እብደት ማለት የማይለቅ በሽታ ማለት ነው እና የኢትዮጵያ ህዝብ እንድትገነዘብ የምፈልገው ከዚህ በፊት ዋን ኦፍ ኢን እብድ ማይል የለም ነበረ። ዛሬ ይኸው ጤነኛ ሆና እያየናት ነው። ስለዚህ እብድ አልነበረችም ማለት ነው። ስለዚህ ብቸኛ እብድ የሚባለው ዘላለማዊ እብድ ነው፣ መቼም የማይለቅ በሽታ ስለሆነ ማለት ነው። እና ይህ ማህበረሰብ ዋን ኦፍ ኢን አይቶ ከዚህ በኋላ እብድ ብሎ የሚናገረውን ሰው መለየት አለበት ብዬ አስባለሁ። መታ እዚህ ጋር ስላወራች በጣም ደስ ብሎኛል። እሺ ዶክተር ስለሰጡን ማብራሪያ በጣም እናመሰግናለን። በመቀጠል እድሉን የምሰጠው ለእህታችን ቲዲኤፍ ይሆናል። ቀጥይ እስኪ እህታችን ቲዲኤፍ። ቲዲኤፍ እሺ፣ ወደ ሙሐመድ እናልፋለን። ሙሐመድ እባክህ ቀጥል። ሙሐመድ እሺ። አመሰግናለሁ ጅቦ። እና እኔ ማለት የምፈልገው ዶክተር አብይ ጤነኛ ነው፣ በጣም ጤነኛ ነው። ከጤናም ጤነኝነቱ የበለጠ እንደውም ጤነኛ መሆኑን የምታውቀው ወደፊት ለአፍሪካ መሪ ለማድረግ እያዘጋጀ ነው ነው ብቁም ነው። በዙ አጋጣሚ ይህንን መናገር ፈልጋለሁ። እሱን ጃርመሮን የኢትዮጵያ ጦር አዛዥ አርገ ነው ጀዋር መሐመድን የኢትዮጵያ ፕሬዝዳንት አድርገን እሱን ደግሞ ወደ ላይ አሳልፈን ለአፍሪካ ለማድረግ ሀሳብ አለን። ብዙ ሰርፕራይዝ ማድረግ ወንድሜ፣ በጣም እናመሰግናለን። በመቀጠል ዶክተር በዚህ ላይ አስተያየት ይሰጣሉ። ዶክተር ይቅርታ ተቆራረጠብኝ፣ የእሱ ድምፅና አልሰማሁትም። ጃን መኖን ወደ የመከላከል እስኪ ድገምለት። እሺ ያዳምጡ ባኮትን ባሽ። እሺ ዶክተር ምናልባት ድምፅ የሆነው ለኢትዮጵያ ሕዝብ እዝ ላላችሁ 250 ሰው እና እንዲሁም ለኢትዮጵያ ህዝብ ሰርፕራይዝ አለኝ። ሰርፕራይዙ ምን መሰላችሁ? አብይ አህመድ ከጤናውም የተነሳ የአፍሪካ መሪ ልናረገው ነው። ጀዋር መሐመድን የኢትዮጵያ መሪ እንዲሁም ደግሞ ጃልመሮን የኢትዮጵያ ጦር መሪ ልናረገው ነው እና ይህንን ሰርፕራይዝ ለእናንተ መናገር ፈልጋለሁ ነው የምለው። ዶክተር እዚህ ላይ ምን አስተያየት እንዳለት? እሺ ዶክተር ሰምቶታል። እናመሰግናለን። በጣም ከባድ አስተያየት ነው ይህ አስተያየት እና ወንድሜ በዚህ ፕላኑ ሙሉ የኢትዮጵያን ህዝብ አሳብዳለሁ እያለ ነው። ምክንያቱም ጃልማሮ ጁሃር እና አብይ አስበዋል ኢትዮጵያን ሲመሩ ምን ሊፈጠር እንደሚችል እና ምን ቢበድሉ ነው ምን ቢያጠፉ ነው መላው የኢትዮጵያን ህዝብ ወደማይሽር ወደማይለቅ በሽታ ውስጥ ለማስገባት ያሰብከው። እጅን ቢያብራራልኝ ደስ ይለኛል። እሺ በቀጣይ ሲደርስ ያብራራል። በመቀጠል ወንድማችን ፍሪደው ጅቦዬ፣ ከይቅርታ ጋራ ፕሊስ፣ የመሩን ስም እዚህ ጋር ከአጀንዳ የወጣ ስለሆነ ባይነሳ። እህት ዋኖፍ የምንመሰለሽ ሀሳቡን አንዴ ሀሳቡን ይሰጣል። በሀሳቡ ላይ ደግሞ ዶክተር ጭንቅላት ባለሙያ ስለሆኑ አስተያየት ይሰጣሉ። ፍሪደም ቀጥበ ከእብዶች ጋር መሮ ከእብዶች ጋር የሚያገናኝ ይደርስሻል፣ ተራ ይደርስሻል ነው ስል ከብልጽግና ጋር የሚያገ መከላከልም ትችያለሽ። እህትዋን ፊ አሁን ጭቅጭቅ እንዳይሆን መከላከልም ትችያለሽ። እስቲ ቀጥል ወንድሜ እባክህ። እድሉን ስለተሰጠኝ ይሄ ልጅ ያነሳው ሀሳብ አሁን በጣም የበሽተኛ እና
እንደውም ኩቺቺኒያ የሚለው በሽታ አብሮ ይዞታል። ምክንያቱም ኢትዮጵያ ውስጥ አንድ ሰው ብቻ ነው እብድ ብዬ ነው ማስብ የነበር፣ እሱም ሰውየው ነው። አሁን ግን ብዙ እብዶች እየታዩ ነው። እኔ በጣም የሚገርመኝ የሚጠርላቸው ሰው አለመኖር ነው። አገራችን ልሸጧት ነው እንዴ? ለጎረቤት ሀገር ሀሳባችሁ እንዴ? እኔ እንደውም የተሸጠች እየመሰለኝ ነው። ነው ስንት ስንት ቀፎና ይሄ እንደውም የዝንብ ቀፎ ነው። ምን አለ ጃርመሩ እናት ነው አመጣ እዚህ ቁጭ አርገ በምን እሺ ማን ሊጽፍለት ነው? እስኪ ንገረኝ። በጣም ነው የምትገርመው። በጣም ጃርመሩ እንደዚህ አርገ አሁንም አልቻልናችሁ። ሾርት ነው ያረከኛው። ወደ ራስ ተመልስ ወንድሜ። በጣም እናመሰግናለን። ዶክተር ልጁ ተናገረው ላይ ሀሳብ ስጥ አብጃለሁ እያለ ነው። ሚውት አድርጎ ወንድሜ እባክህ። ዶክተር ይቀጥል። እንግዲህ እንዳልኩ ነው የኢትዮጵያን ሕዝብ ማሳበድ እፈልግሃል ብዬ ሳልጨርስ አንድ ብድ ቀላቅለናል እና እዚሁ አበደብን። ስለዚህ ቢመሩ ደግሞ ምን ያህል ህዝብ ሊያብድብን እንደሚችል አስበው እና ወንድማችን አይዞ ተረጋጋ፣ በሽታው ከያዘ ስለማይለቅ ራስን ብጠብቅ ጥሩ ነው። እሺ ዶክተር በጣም እናመሰግናለን። አሁን የገቡት አዳዲሶች ናቸው። አዳዲስ ስለሆኑ ቅድሚያ ለሴት እንሰጣለን። እህታችን ፋፊ እባክሽ። አመሰግናለሁ ጅቦዬ ስለ ዶክተር አብይ ማለት ስለ እሱ ህመም ማውራት እኛም በሽተኛ እንሆናለን ብዬ ነው ማስበው። ሰውየው የለየለት የእብድ አለቃ ነው እና ግን አንድ ፍሪደም የተባልኩ ሰውዬ ስለ ጃልመሮ እውቀት አታውቅም ማለት ነው። አንተ ምንም ምንም ያልተማርክነ ማለት ነው። ጃልመሮ የተማረ ሰው ነው። በጣም እውቀት ያለው ሰው ነው። ማንም ይጽፍለት አይፈልግም። በጣም ጭንቅላት ያለው ሰው ነው። አንዳንዴ ስንናገር ማን ነው ምንድን ነው የሚለውን ነገር ብናውቅ እብድ ነው ጤነኛ የሚለውን እሱን ትወስናለህ። ግን ስለ መማር አለመማሩ በጣም የተማረ ምሁር፣ በጣም ጭንቅላት ያለው ሰው ነው። አመሰግናለሁ ጅቦዬ። ቴንክ ዩ እህታችን። እሺ በጣም እናመሰግናለን። እሺ ዋኖፊ እባክሽ እባክሽ ማመስገንም ከፈለግሽ ደቂቃሽን እንትን ትጠቀሚያለሽ። ዶክተር እባክዎን ሀሳቢ እስቲ ለቀጣይ ሰው እድል ስጥ። ይሄኛው ሀሳብ በጣም ሰፋ ያለ ማብራሪያ ስለሚያስፈልገው ተሽ ይቀጥል። እሺ ስለሰጣችሁኝ እድል በጣም አመሰግናለሁ። ማለት የፈለግኩት አብይ አህመድ ጤነኛ ነው ወይስ እብድ ነው ለሚለው፣ ጤነኛ ነው። ድምፅህን ትንሽ እባክህ፣ ድምፅህ ታፍኗል። እሺ አሁንስ? አሁን ይሰማል። ቀጥል። እኔ አሁን ለማለት የፈለግኩት ጤነኛ ነው ነው ማለት ጤነኛ ነው የምልበት ምክንያት ደግሞ ጤነኛ ባይሆን እንዴት ሰው ሬሳ ሳጥን ላይ አትክልት ይተክላል? ጠላላ ያገኝ ማለት ነው። ይሄ ጤነኛ ነው? የትኛው ጤነኛ ሰው ነው እንደዚህ የሚያስብ? ውስጥ እኔ ጫውሻል። እሺ በዚህ ላይ ዶክተር አስተያየት ይሰጣሉ? ዶክተር አይ ሀሳቡ ስለተመሳሰለ አንድ ላይ ጠቅልዬ ሀሳብ እሰጣለሁ እና እስቲ እድል ስጣቸው። እናቴ እወድሻለሁ፣ ቀጥል። ማውራት ፈልገዋል። እሺ አመሰግናለሁ እድሉ ስለሰጠኝ። እኔ ዶክተር አብይ ሙሉ ጤነኛ ነው ብዬ ነው የማስበው። ያበደው ግን የኢትዮጵያ ሕዝብ ነው። ምክንያቱም አብይ አህመድ እብድ ቢሆን እንዴት ነው መርጦ የሚያስቀምጡት? ዶክተር በዚህ ላይ ግዴታ ነው አስተያየት መስጠት። ምክንያቱም እንዲህ ሰፊውን የኢትዮጵያ ህዝብ እብድ ብላለች እህታችን፣ አብይ ጤነኛ ነው ብላል። እስኪ እንደው በዚህ ላይ እባክዎት። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ
በጸሎትም የሚወጣ ሰይጣን አይደለም እህታችን ላይ ያለው እንዴት ህዝብ እብድ ይባላል? እንግዲህ እብድን ችሎ ቁጭ ብሎ ዝም ብሎ በኖረ የኢትዮጵያ ህዝብ በዚህ ደረጃ መሰደቡ በጣም ያሳዝናል። እና እህታችን የኢትዮጵያ ህዝብ አንቺ ማብደሻሉ የሚለውን ነገር ብትነግሪን እና ያው ያበደ ሰው ሀሳብ ብዙ ስለማንቀበል ወይስ አንቺ ህዝብ አይደለሽም ይህን ነገር ብትነግሪን ደስ ይለናል። ግን ይህ ህዝብ ይህ የዋ ጨዋ ህዝብ እብድን አቅፎ የሚያሳድግ እብድ ይምራን ብሎ ዝም ብሎ የተቀመጠን ህዝብ እብድ ብሎ መሳደብ አይከብድም ወይ? አንቺ የኢትዮጵያ ህዝብ ውስጥ አረደሽሞ የሚለውን እስቲ እድል ስጣት፣ ይህንን ትመልስ። ዳግም እድል ሰጣት አለው። እሺ እህቴ፣ አንቺስ ከእብዶቹ መካከል ያው ህዝብ ነው እንደ ህዝብ እብድ ያልሽው እና አንቺም ህዝብ ነሽ እና እንደው አንቺ ጤናሽ እንዴት ነው እህቴ? ዶክተር የዶክተር ጥያቄ ነው። እሺ እኔ ሙሉ ጤነኛ ነኝ፣ እብድ አይደለሁም። ነገር ግን ዶክተር አብይን የሚከተል ሁሉ ግን እብድ ነው። ዶክተር አብይ ማድረግ የሚፈልገውን ነገር ሁሉ እያደረገ ነው። ስለዚህ ዶክተር አብይ ሙሉ ጤነኛ ነው፣ እውቀት ብቻ ነው የሚያንሰው። ተከታዩ ግን እብድ ነው ማለት ይችላል። ዶክተር ይመልሱላት ዋኩት ነው ወደ ሌላ ሀሳብ ነኝ ብቻዋን እቺ ብቻዋን ራሷን የቻለች የራሴ ህዝብ ነኝ ነው የምትለው ማለት ነው። እንግዲህ ኢትዮጵያ ህዝብ ጋር ካልተቀላቀለች የትኛው ህዝብ ነሽ? ብቻሽን ያላበድሽው እህቴ ትመልስ በእናት። ይሄ በጣም በጣም ሰፋ ያለ ማብራሪያ። ብቻዋን ጤነኛ ሆና ብቻዋን ህዝብ የሆነች እስቲ ትመልስልን። ስራት እድል ድጋሚ ባሸ ሁለተኛ ዙር ላይ ብንጠይቃት መልካም ነው። እስቲ ናሂ እህታችን ናሂ እህት ናሂ እንዴት ዋላችሁ? እንዴት አደራችሁ? ሰላም ኩቺቺን ያ በሽታ አሁን ኢትዮጵያ ውስጥ ከጠቅላይ ሚኒስትሩ ቀጥሎ እየተስፋፋ ካሉ በሽቶች አንዱ ነው። ወደ ህዝቡ እንዳይጋባ በጣም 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 ትልቅ ስጋት አለኝ። እጅቦይ እስቲ እባክህን ዶክተር፣ እዚህ ላይ እንዴት ነው በሽታውን ልንቋጨው ልናቋርጠው የምንችለው? በጣም ስናየው ትራንስሚትድ ዲዚዝ ነው ይሄ እና ኩቺቺኒያ እንዴት እንይዘው እንደምንችል ከዶክተር ኩቺቺኒያ ነው ወንድሜ፣ ኩቺቺኒያ ነው ያለው በሽታውን። ልጁ እንግዲህ የጤና ባለሙያ ነው፣ ዶክተርም ስላሉ እባክን ዶክተር እድሉን ተጠቅመ የወንድማችንን አስተያየት እንትን ብለውና ወደ